አይቴ ብየራ ለጥበብ ወአይቴ ማህደራ አይቴ ደወላ ወበአይቴ ተረክበ አሰረፍኖታ። ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ቸርነትና ምሕረቱን አብዝቶ በእድሜያችን ላይ ይህችን ቀንና ይህችን ሰዓት ጨምሮ ለንስሐ የሰጠን ቅዱስ አባታችን ስሙ የተመሰገነ ይሁን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን መዝሙርና ኪነ ጥበባት ማስተባበሪያ እየተዘጋጀ የሚቀርብላችሁ መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝናችሁ ወደ መጀመሪያው መርሃ ግብራችን እንለፍ። የመጀመሪያው መርሃ ግብራችን የሚሆነው ፍካሬ ስብሐት ይሆናል። በፍካሬ ስብሐት አምዳችን በባለፈው ሳምንት በስርዓተ ቅዳሴ ዙሪያ ከሊቃውንት አባቶቻችን ጋር ያደረግነውን ቆይታ ክፍል አንድ ማሳየታችን ይታወሳል። እነሆ ለዛሬ የክፍል ሁለት መርሃ ግብራችንን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችን እንድትቆዩ ጋበዝናችሁ። ደብራችሁ ወደ ክርስቶስ ስጋና ደም ብትቀርቡ ከእርሱ ለግ መቀበላችሁ መተላለፍ የለብኝም፣ ኃጢአታችሁ በራሳችሁ ይመለሳል እንጂ። ይሄ ጳጳሱን ቃል ያቃለለ ወይም ይሳቅና የተነጋገረ ወይም በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳሳዘን ይወቅ ይረዳ። ስለ በረከት ፈንታ መርገምን ስለ ኃጢአት ስርየት ፈንታ ጋንም ሰዓትን ከእግዚአብሔር ዘንድ ይቀበላል። በዚህ ይማድም ይላሉ ካህኑ ሊመክራቸው ይገባል። ህዝቡም በዚያ ሰዓት አዋጁ ያስፈራል። ምክንያቱም ንጹህ የሆነ ይቀበል። ማን ነው ዘይነጽህ አይደለም ነው? ማን ነው ንጹህ? ሰማይ ነው? መሬት ነው? የማይንቀሳቀሰው ይሄ ውሃ ነው? ህይወት የሌለው ወይም እንደው በንባብ ባህሌው የማይበድለው ማን ነው ንጹህ ብለን ስናይ ማንም ንጹህ አይደለም። ግን በከመ ምሕረትከ ለማለት እንዲበቁ ምእመናን መንገር ያስፈልጋል። አንድ ባህታዊ ነጽር ላይ ነው። በእርግጥ ቅዱሳት ለቅዱሳን ይባባሉ የለ ከዚህ የሚበልጥ አዋጅ እኮ ነው ያኛው። እንደው ስለማንሰማው ነው እንጂ ቋንቋውን ዲያቆኑ ለይ ይላል። የበቃውን ካልበቃ ለይ ተሰጥ ከዚህ በኋላ ይለዋል መቁረቢያ ጊዜ ሲደርስ እና ካህኑ ደግሞ ምን ይላል? እኔማ ስንቱን እለየዋለሁ፣ ቅዱሳት ለቅዱሳን ስጋውና ደግሞ ለበቃ ነው እንጂ ላልበቃ አይደለም። በቅቻ ያለው ያለ ይምጣና ይቀበል። እኔማ ምን አውቃለሁ እግዚአብሔር ባወቀ ይልና ይሰጥ ይመልስለታል። በዜማ ነው የሚመላለሱት። እኛ ቤተ ክርስቲያን ላይ አዋጆቹንም በዜማ ስለምንመላለሳቸው ህዝቡ አዋጅ መሆኑንም አይሰማም አያውቅም። እና ዜማው ብቻ ነው ዝም ብሎ ትዝ የሚለን። እንደዛ እየሆነ ነው እንጂ እንዲህ አይነት እንትኖች አሉ። በዚያ ሰዓት መምከር ያስፈልጋል። ምንድን ነው ይሄ ማለት? የምናውቀውን ኃጢአት መናዘዝ ንጹህ እስክንሆን ድረስ መታጠብ ነው። የምታውቀው ንድፍ ነው አይደል? የምታየው ንድፍ ነው የምትታጠበው። የማታየውን ደግሞ እግዚአብሔር እንደፈቀደ ብለህ ነው ልትተወው የምትችለው አይደል? አፋዊውን አሁን እኛ እናጥባለን፣ ውስጣዊውን ግን ማጠብ አንችልም። ውስጣዊ ሰውነታችን ቢያድፍብን እንዴት አድርገን እናጥበዋለን? አፋዊውን ግን ማጠብ እንችላለን።
ስለዚህ እኔ በማውቀው ንስሐ ገብቼበታለሁ። እኔ ዘኮነ ንጹሃ ማለት እኮ ንስሐ ይገባ አለ ማለት ነው። ዘኮነ ንጹሃ ማለት ቂም በቀሉ ነው የተወ ማለት ነው። ዘኮነ ንጹሃ ማለት ሰውነቱን ከሐልዮ ዝሙት ከገቢረ ዝሙት የቀጣ ማለት ነው። አስቦ ማያውቅ ማለት አይደለም። በድሎ ማያውቅ ማለት አይደለም። ቂም ይዞ ማያውቅ ማለት አይደለም። አመንዝሮ ማያውቅ ማለት አይደለም። የተመለሰ ለማለት ከዛ በኋላ የማይበድል ማለት አይደለም። ሊበድል ይችላል። የበደል ቀጥሮ ነው ማንይዘው እንጂ አንበድልም ብለን ግን አናስብ። ምክንያቱም ጴጥሮስ ከቆረበ በኋላ ሲክድ አይተነዋልና ከዛ በኋላም ደግሞ ተመልሶ ርዕሰ ቤተክርስቲያን ሲሆን አይተነዋል። የቤተክርስቲያኒቱ መሪ መሰረተ ቤተክርስቲያን አድርጎታል። በአንተ ላይ መሰረታታለሁ ያለውን ቃል ኪዳን አላጠፈበትም። በድሎኛል መሀል ላይ ብሎ አላጠፈበትም። ልክ እንደዚያ ነው የምናስበው። እና በስርዓተ ቅዳሴው መሰረት በዜማ ድን ካህናቱ ሊተገብሩት ይገባል ብዬ አምናለሁ። በዚያ ሰዓት የአምስት ደቂቃም ልትሆን ይችላል ማብራሪያ ምክር ለምእመናኑ ሊሰጣቸው ይገባል። አለበለዚያ አስቸጋሪ ስለሚሆን ነው። እንደዚያ ከተባለ አሁን በልቡ ምንድነው ልዩ ሀሳብና ዝሙት ያለበት ቢኖር አይቅረብ፣ እጄም ከአፋዊ ድፍን ንጹህ እንዳደረግኩ እኔ ከሁላቸው ደም ንጹህ ነኝ ይላል። ከሁላቸውም ደም ንጹህ ሊሆን ይችላል። ከራሱ ኃጢአትስ ንጹህ ነው? እሱንም ማየት ያስፈልጋል። እሱስ ቂም በቀል የለበትም ወይ? እሱስ ሐልዮ ዝሙት የለበትም ወይ? እሱንም በደንብ ሊያየው ይገባል። እሱም ራሱ ምእመናንም እሱስ ንጹህ ነው ወይ ብለው እንዳይሰናከሉበት መምከር ያስፈልጋል። እኛ በምናውቀው ንስሐ እንገባለን፣ በማናውቀው ደግሞ እግዚአብሔር እንደወደደ ብለን እንተዋለን ተብሎ ቢነገራቸው መልካም ነው። ያ ማለት ነው እንግዲህ ዘኮነ ንጹሐ ማለት እግዚአብሔር ባወቀ እኛ የምናውቀውን ተናዘናል፣ ንስሐ ገብተንበታል። የማናውቀው ግን እሱ የሚያውቀው አለ። በዚያ ንጹህ አይደለሁም አንተ እንደቻ። ለዚህም እኮ ነው መሀል ላይ በከመ ምሕረትከ አምላክነን ሳንጸልየው ቀርተን አናውቅም። ሁልጊዜም በምንቀድሰው ቅዳሴ ማለት አምላካችን ነው እንደ ቸርነት ነው እንደ በደላችን ነው። እንዲያውም ምን ይላል በቅዳሴ ጊዜ ላይ ዲያቆኑ ምን እያለ ነው የሚያጎጅ? ሀሳቡ ድጉ የሆነ ቢኖር አይቅረብ ይላል። ምእመናኑ ምን ብለው ይመልሳል? አምላካችን ወይ እንደ ቸርነት ነው እንጂ እንደ በደላችን አይሆን ብለው ይመልሱለታል። ምክንያቱም የሀሳብ ድውይነት የሌለበት ማን ነው? ከዲያቆኑ ከቄሱ ከምእመኑ የትኛው? ማንም ሊኖር አይችልም። እመቦ ዘቦ ነውረ ህሊና እይቅረብ። የሀሳብ ነውር ያለበት ነው። የሀሳብ ነውር ነው እንግዲህ አስበው። ማን ነው በሀሳብ ያልበደለ ከድንግል ማርያም በስተቀር የሚለውን ነገር ስናየው ስለማያዋጣን ምን እንላለን? በከመ ምሕረትከ። እርግጥ ነው ምን የማውቀው ንስሐ ገብቼበታለሁ፣ ግን ሌላውን አንተ የምታውቀው ብዙ ስላለብኝ እንደ ቸርነት ብለን እንትን እንላለን ማለት ነው። ፍሬ ቅዳሴ የምንለው ስርዓተ ቅዳሴ የምንላቸው እስከ ዋናው ቅዳሴ ከ14ቱ ቅዳሴ አንዱ ግጻዌው ወይም ደግሞ አመልካቹ መጽሐፍ ያስቀመጠው በቀኑ የእግዚአብሔር የራሱ በሰባት ወይ የስላሴ ወይም ደግሞ በተለየ አካሉ የሚጠራባቸው ስሞችም ደግሞ ያሉት መድኃኔዓለም፣ አማኑኤል፣ እነዚህ የምንላቸው ነገሮችን ብቻ እነዚህ በዓላት በዋሉበት ጊዜ የሚያስቀምጠው ግጻዌው ይህን ቅዳሴ ቀድስ ብሎ ያመለክታል። ይህ ፍሬ ቅዳሴ ማለት እስካሁን ስርዓተ ቅዳሴ ሆነን እስከ ዋናው ቅዳሴ ድረስ ስርዓተ ቅዳሴ የምንለው እማሬ የምንላቸው አሉ። ስጋ ወደሙን የሚለውጡ ማለት ነው። እማሬ ማለት አመረ ብሎ አመለከተ ይላል። እነዚህ እማሬ የሚባሉት የሚጀምሩት ከዋና ቅዳሴ ፍሬ ቅዳሴ ያሰኘው ይሄ ነው። እማሬ ወደ ህብስትና ወደ ጽዋው ካህኑ እንድች አድርጎ የሚያመለክትባት ህብስት ስጋ መለኮት ሆነ ደመ መለኮት ሆነ እያለ የሚያመለክተው ምልክት ያለበት ያዋና ቅዳሴ ፍሬ ቅዳሴ ይሉታል። እስከዛው ግን እስከ ፍሬው የሚያደርሱ ስርዓተ ቅዳሴ እስከዛው ድረስ የሚያደርሱ ስርዓተ ቅዳሴ ብለው ያስቀምጣቸውና ያ ግን ከዛ ስንጀምር እንዲህ እያደረገ እማሬ አመለከተ፣ ባረከ፣ ቆረሰ፣ ገመሰ፣ አጠቃቀነ እያለ የሚሄድ ስርዓት ስላላቸው ይሄን ፍሬ ብለውታል። እነዚህም አራት የአፍአ እንትን 20
21 ያፋ 21 የውስጥ ቡራኬዎች ወደ 42 ቡራኬዎች አሉት። በመስቀል የሚባረክና በእጅ ብቻ የሚባረክ በመስቀል የሚባረክ በከማን ጻይኩ ደውየ እጆችን በዚህ ወሃካ ነጻሁ እንዳነጻሁ ይልና ከደሙን ከናንተ ኃጢያት ንጹህ ነኝ ብሎ የሚያመለክተው አንድ ምልክት አለ። እዛ ላይ ምመናን የሚከታተሉት ይህን ካለ በኋላ በመስቀል አይባርክም፣ በእጁ ነው የሚመረክ። እነዚህ ውስጠ ቡራኬ ይባላሉ። በመስቀል የሚባርከው ቡራኬ ዘአፋ ወይም ውጫዊ ቡራኬ ይባልና እነዚህ አሉት። ስለዚህ እነዚህም ሁሉ የሚካተቱበት ነገር ስለሆነ ይሄ ፍሬ ብለውታል። ፍሬ ያሰኘበት ምክንያት ስጋ መለኮት ተፈተተ፣ ደመ መለኮት ፈሰሰ፣ በቃ እንግዲህ ስጋ ወደሙ አሁን ተለውጧል፣ ምንበላበት ምንጠጣበት ጊዜ ደረሰ፣ ልንበላ ነው ልንጠጣ ነው እያልን ስለሆነ ፍሬው ምንድን ነው? መብላቱ ነው ፍሬው። ይህን ፍሬ ቅዳሴ ይሉታል። ስለዚህ ዜማውም ራሱ ከፍሬ ቅዳሴ በኋላ ያለውን ዜማና ስርዓተ ቅዳሴ የተባለውንም ለየት ያለው። ለምሳሌ አሁን ወሰጠጥ የሚለውን ልውሰድ። እስከ ፍሬ ቅዳሴ ያለውን ወሰጠጥ ይላሉ። ከፍሬ ቅዳሴ ያለው ወሰጠጥ በኋላ ያለው ወሰጠጠ አዲ ይሆናል። ወሰጠጥ ይሉታል። ይህን ራሱ ፍሬ ቅዳሴና ስርዓተ ቅዳሴ በማለት እነህን እንኳን መለያ ዜማ አላቸው ማለት ነው። እና ፍሬነቱ ስጋ መለኮቱ ተፈተተ፣ ደመ መለኮቱ ነጠበ፣ ደረሰ፣ ልንበላ ነው ልንጠጣ ነው ማለት ነው። የዝግጅት ክፍለ ጊዜ የምንለው ስርዓት አለን። በስርዓተ ቅዳሴያችን ላይ በዚያ ሰዓት ሶስቱም ናቸው የሚዘጋጁት፣ ካህን፣ ዲያቆን እና ምእመን። እነዚህ ሶስቱም ሊዘጋጁ የሚገባበት ጊዜ ነው። ምእመናኑ በየማርጋቸው እንዲቆሙ ማድረግ አንዱ መሆንም ያለበት፣ ካህኑም ራሱ ሊያዛቸው የሚገባ በየማርጋቸው እንዲቆሙ ነው። ከዚያም ከዚህ በኋላ ያለው መንፈስ ቅዱስ የሚወርድበት ሰዓት ነው። ሁሉም ሰው በአንክሮ በተደመሆኑ ምክንያቱም ይዘነው የገባነው መስዋዕት የሚገርም መስዋዕት ነው፣ የፍቅር መስዋዕት። ያንን ፍቅር እያሰቡ ማድነቅ አለባቸው በተመስጦ። ሚካኤል አርመመው ገብርኤል ተደመ በአውደ መስቀል አይደለም? በሚካኤል አርመመ የገብርኤል ተደመ አለበት፣ በገብርኤል ተደመ የሚካኤል አርመመ አለበት። እና አርመሞ በተደሞ ተደሞ በአርመሞ ነው። እዛ ላይ እንደው ተሰጦ የሚቀበለውም የማይቀበለውም ሊያደንቀው የሚገባ ምስጢር አለ እዛ ላይ። ምንድን ነው እሱም? ስለ ሰው ልጆች ሲል የሞተ በአንደበቱም በሰውነቱም በደል ክፋት ያልተገኘበት ኢየሱስ ክርስቶስ ነው ይዘን የገባ ነው። ታቦቱ ላይ የሚታየው እኮ እሱ ነው። በጽዋ በጻሕል ሆኖ የሚታየው እሱ ነው። ቅዱሳን በዚያ ሰዓት መላእክት ይታዩቸዋል፣ ሲያገለግሉ አብረው ቆመው ይታዩቸዋል። እና አረጋዊ መንፈሳዊ እንደውም በዚያ ሰዓት ለአንድ ሰዓት ያህል ዝም ይል ነበር ይላል ቅዳሴውን አቋርጦ በተደሙ ነው። ምክንያቱም ባለ ስድስት ክንፉ መልአክ ክንፉን ዘርግቶ ይታየዋል በዚያ የቅዳሴ የአገልግሎት ሰዓት ማለት ነው። ጽዋው ላይ ጻሕሉ ላይ ደግሞ ወልደ እግዚአብሔር በሕፃንነት በበግነት አምሳል ይታየዋል ተገልጾ ማለት ነው። እንዲህ አይነት ነገሮች ስለሚታዩ ያ ሰዓት የአንክሮ የተደሞ ሰዓት ነው እንጂ ፈጽሞ ሌላ ነገር የምናስብበትም አይደለም። ምእመናን የሚዘጋጁት ያንን ለማድረግ ነው። በቃ ከዚህ በኋላ ግድግዳ ሳይሹ ጥግ ሳይሹ ቆመው ያስቀድሳሉ። አንክሮ ተደሞ ተመስጦ ወስዷቸው ዕለተ ዓርብ አይደል ቀራንዮ ስር ነው ያሉት። እና በዚያ ልክ ማሰብ አለባቸው። ከቤታቸውም ሲመጡ ጀምሮ ነው ዝግጅቱ የሚጀምረው። በነገራችን ላይ ከቤታቸው ሲነሱ ወደ ቀራንዮ እየሄዱ እንደሆኑ ሊያስቡ ይገባል። ከቤተ ዮሐንስ እመቤታችን ልጅሽ ተሰቀለ ብለዋት ልታይ እየሄደች እንደሆነ አድርገው ማሰብ፣ ያንን ነው እየሄዱት ያለው ምእመናን። ድንግል ማርያም ዮሐንስ ደግፏት እየወደቀች እየተነሳች ከቤተ ዮሐንስ እስከ ቀራንዮ ኮረብታ ድረስ ትጓዘው የነበረውን ጉዞ ነው እኛ ከቤታችን ወጥተን ቤተ መቅደስ እስክንደርስ ድረስ የተጓዝነው እሱ ነው። ከዚያ የተለየ ነው ብለን ማሰብ የለብን። እና ልክ ቤተ መቅደሱ ላይ ስንደርስ ምን ውስጥ ገባን? የተሰቀለበት ቦታ ላይ ደረስን ማለት ነው። ክርስቶስ የተሰቀለበት ቦታ ላይ ደረስን ብለን እናስባለን። በዚያ ልክ
ያሰብን ከመጣን ዝግጅታችንን ሙሉ ይሆነልናል ማለት ነው። ምክንያቱም እዛ ስንደርስ ተሰቅሎና አገኘዋለን። እዛ ስንደርስ ተሰቅሎና በወንበዴዎች መካከል ተሰቀለ። አይሁድ ይዞሩ ደግሞ ያሙታል፣ ይሰድቡታል፣ ልብሱን ገፈውታል። ከዛ በኋላ ምራቅ መጥፋቱ፣ ከዛ በኋላ ሐሜቱ፣ ከዛ በኋላ ሽሙጡ ምንድን ነው? ከዛ በኋላ አክሊለ ሶክ ሰርቶ መድፋቱ ምንድን ነው? ጅራፉ ምንድን ነው? ሌሊቱን ሙሉ ሲገርፉት አድረዋል። ጥለው ጎትተውታል። መስቀል አሸክመው ወርውረውታል። ያ ሁሉ ነገር ከሆነ ከዚህ በኋላ ደግሞ ያለው ጭካኔ ምንድን ነው? እሱን ሁሉ እያሰቡ ምእመናን በህሊናቸው ይህን ሁሉ እያሰቡ የክርስቶስን መከራ ትዝ እያላቸው ነው ሊቆሙ የሚገባ። ሊያበረታም የሚችል እሱ ነው። አለበለዚያ ያደክማል፣ ይረዝማል። ቅዳሴው ሰዓት ራሱ ይረዝምብናል። የማይረዝምብን ቀራኔው ላይ እንደቆምን የምናስብ ከሆነ ብቻ ነው። እና የምእመናኑ ዝግጅት እሱ ነው። የካህኑ ዝግጅት ግን በእርግጥ ንዋያተ ቅድሳቱን ማዘጋጀት አለበት። በዚያ ሰዓት የሚባርካቸው አሉ። ባርኮ ለስጋው ለደሙ አገልግሎት የሚጠቀምባቸው ንዋያት አሉ። ታቦቱን እንዲያለብስ ታዟል። ሲያለብሰው ዝም ብሎ አይደለም፣ እየጸለየ ነው የሚያለብሰው። በመንጦላይቱ በመጋረጃው ላይ ማነው በሚያለብሰው ልብስ ላይ በመጎናጸፊያው ላይ የሚጸለይ ጸሎት አለ። ሲባርክም ጻሕሉን ጽዋውን ዝም ብሎ አይደለም፣ የሚጸለይ ጸሎት አለ። በስርዓተ ቅዳሴው ተደንግጓል፣ አለ፣ ተጽፏል። ያንን የሚያውቀው ከሆነ በቃሉ እየደገመ ያለብሳል፣ ይባርካል። የማያውቀው ከሆነ መጀመሪያ ጸሎቱን ይጸልይና ከዚያ በኋላ ልብሱ ያለብሳል፣ ያስተናብራል ማለት ነው። በዚህ መልኩ ንዋያተ ቅድሳቱን ያዘጋጃል። ካህናቱንም ልዑካኑም ማለት ነው ያዘጋጃል። መሟላታቸውን ያረጋግጣል። በፍትህ መንፈሳዊ አንቀጽ አንድ ላይ በተደነገገው መሰረት ኤጲስቆጶሱ ራሱ ቤተክርስቲያንን ሲባርክ መጀመሪያ ልዑካኑ መሟላታቸውን ማረጋገጥ ነው አንዱ ተግባር ማለት ነው። እና ልዑካኑ መሟላታቸውን ያረጋግጣል፣ ይጸልይላቸዋል፣ ለህዝቡም ለልዑካኑ፣ ምክንያቱም ከቀሳፊ መልአክ እንዲሰውራቸው። ከዚያ በኋላ መንፈስ ቅዱስ የሚወርድበት ቦታ ላይ ነው ያሉት። መንፈስ ቅዱስ የውስጣችንንም ያውቃል። ምናልባትም ሰውነንና ተሳስተን ይዘነው የገባ ነው ደዌ ኃጢአት ቢኖርብን ተረፈ ደዌ ቢኖርብን እንደው ለድውያን እንጂ ለጤነኞች አልመጣሁም ብሎ የተናገረ ጌታ እንዲፈውሰን ነው። መጸለይ ያስፈልጋል። ይጸልይላቸዋል። ልብሰ ተክህኖን ለብሰው በደንብ እንትን እንዲሉ ልብሰ ተክህኖን ባርኮ ይሰጣቸዋል ማለት ነው። እያለ ይቀጥላል። ብዙ ናቸው የዝግጅት ክፍለ ጊዜ ላይ የሚደረጉ ዝግጅቶች በጣም ብዙ ናቸው። ቁርባኑን ከማዘጋጀት ጀምሮ ቁርባኑም ሲዘጋጅ ልክና መጠን አለው። ይሄ ማለት በስርዓተ ቤተክርስቲያን የተደነገገ ማለት ነው፣ ተደርጎ ነው የተሰራው። እያንዳንዱ ነገር እንግዲህ በዝግጅት ጊዜ መሰረት ስለሆነ የቅዳሴው መግቢያ መነሻም ስለሆነ በደንብ የሚዘጋጇቸው ብዙ ዝግጅቶች ነው ያሉት ማለት ነው። እኔ በእውነቱ እናንተ እዚህ ድረስ ደክማችሁ ይሄን ለትውልድ ለማስተላለፍ ምእመናን ሃይማኖታቸውን እንዲያውቁ ስርዓተ ቤተ ክርስቲያናቸውን እንዲያውቁ እና ሃይማኖታቸውን ጠብቀው ስርዓተ ቤተ ክርስቲያን ምስጢረ ቤተ ክርስቲያንን ተሳትፈው አውቀው ማንነቱ ለሃይማኖታቸው ተቆርቋሪዎች እንዲሆኑ እዛ እዚህ ድረስ ደክማችሁ ስለጠየቃችሁ እጅግ አከብራችኋለሁ። አንዱ ይሄ ነው። ሌላው እንግዲህ ምእመናን ይህንን የተናገርነውን ሁሉ ተግባራዊ ቢያደርጉት እንደው ለሃይማኖታቸው ግዴለሾች ባይሆኑ መልካም። ምናልባት ስርዓቶች ብዙ ጊዜ እየተለዋወጡ መጥተዋል። ቅዳሴ የሌላቸው ሰዎች ቅዳሴ እንዲደፈን ይፈልጋል። ለምሳሌ መናፍቃን ቅዳሴ የላቸውም። አቅም የሌላቸው የመማሩ አቅም የሌላቸው ዝም ብለው አፈንግጠው የወጡት ሁሉ ያላወቁት ነገር ሁሉ እንግዲህ እንዲደፈን እንዲቀርላቸው የሚፈልጉ ስላሉ ይህን ስርዓት ሁሉ ማዳፈን የሚፈልጉ ሊቃውንት እንዳይኖሩ ስርዓተ ቤተ ክርስቲያኑ እንዲጎል ቤተ ክርስቲያን የሚባለው ስም ሁሉ ጨርሶ እንዲጠፋ የሚፈልጉ ስላሉ ምእመናን ሳይዘናጉ አላወቁት ደግሞ ሊከላከሉ አይችሉ። ስለዚህ ምእመናን አንድ ሳይቀር እንዲያውቁት ጥሬን አስተላልፋለሁ። ይሄን ነው ምለው፣ እዚህ ውጭ ምለው አይኖረኝም። እግዚአብሔር ያክብርልኝ። እኔም አመሰግናለሁ። የቤተ ክርስቲያን አምላክ ቤተ ክርስቲያናችንን ይጠብቃል። እንደው በዘመናችን የምናየው የእርስ በርሱ እንደው መለያየቱ፣ መከፋፈሉ ይህ በጠላትነት መተያየቱን
እግዚአብሔር ከኢትዮጵያ ያስወግድልን ኢትዮጵያን በሰላም ያኑራት እግዚአብሔር አሜን እናንተንም አገልግሎታችሁን ይባርክልን ማህበረ ቅዱሳን እየደከመ ነው ስራተ ቤተ ክርስቲያንን ለማስጠበቅ ሃይማኖታችንንም ለማስከበርና እንደው በተለያዩ መድረኮች እንደው ሃይማኖት ያላችሁ ሰዎች እንድታዩ ከመድከም አንጻር ብዙ እየታገለ ነው እንግዲህ የወጣትነት ዘመኑን እግዚአብሔር ይባርክለት ነው ምንለው የጎለመሰ ሄዶ ደግሞ በደንብ እየሸመገለ ሲሄድ ቤተክርስቲያኒቱንም በደንብ እንደሚያግዝ ተስፋ አለኝ ያው ቤተክርስቲያን ማለትም እሱም ራሱ ቤተክርስቲያን ነውና ከዚህ አንጻር ብዙ ነገር ይሰራል ብዬ ተስፋ አደርጋለሁ የሆነ ሆኖ ጸሎታችን ሁሉ ጊዜም እንዲህ ለቤተክርስቲያን የሚደክሙ ማህበራት የሚደክሙ ሰዎች ቤተሰቦች ግለሰቦችም በቤተሰብ ደረጃ እነዚህ ሁሉ የሰይጣን አይን እንዳይብንና የሰይጣን ወጥመድ እንዳይይዝብን እንዳይጥልብን ነው የምንጸልየው በማህበረም ሆነ በግል ስለዚህ እግዚአብሔር አገልግሎታችሁን ይባርክላለሁ ክብሯን ተመልካቾቻችን ከፍካሪ ሰባት አምዳችን ተመልሰናል ከዚህ በማስቀጠል ደግሞ ከመጻፍት ገጾች ይቀርብልናል በመዝሙር ካመሰገነን በኋላ ወደ መጻፍት ገጾች መርሃ ግብራችን እናልፋለን አሁንም አብራችሁን ቆዩ Yeah.
ችን አመት ስጋ ደሙን ከፍሎ መስዋዕት የሆነበት ዘመነ ወንጌል ነው። ዘመነ ባርክዎት የህይወት መገኛ ወላዲ ተቃለን የምን መስልበት በተመረጠታን ባህሪዋ አጣን ነው ውድ የተመረጠ ፍቱም ማጸኗ አጣንን የሰጠ ያዳምን አልጫ ህይወት ያጣፈጠ ዘካርያስ አሮን ቅዱሳን ካህናት ከፍየሉ መስዋዕት ከወሪቱ ማጠንት ተወልዶ ያዳነን የህይወት ነቃፍረት ስግደት ይገባዋል ነው ለስግድሎቱ በጾም በጸሎት ነው የሚገኝ መንግስቱ ኃጢአት ይሰረይ ዘንድ ባቂ ወተዛዝ ኑ ታጥበን እንንጻ በደል እንናዘዝ ሃሌ ማለት እንጂ ዳዊቱን አንግቦ ለልጅነት ምላሽ ለርስቱ ተውሂቦ ለጋብረ
ዓለም መላእክት ምድር ሳትዘጋጅ እስትንፋስ ሳይጀምር ሕይወት ሳትታወጅ ለተነሳ ንፍቀት ከሳጥናኤል ጎራ የአዲሶቹን ፍጥረት ዓይን ስላበራ ለብስራት የሾመው ለድህነተ አዳም ገብርኤል ነበረ ርግበ ኖኅ ወሰላም። በጊዜያዊት ዓለም በዚህ ጭላጭ ሕይወት በጥቂቱ ታመን ለከፍታ ሹመት የዳዊት ልቡና ስጦታ በረከት ሀብቱን የታደለ ለስጋዊ ትንቢት መስተሳልም ልጁ ሰሎሞን ጠቢቡ እናቶች ተጣልተው ወደ ፍርድ ቢገቡ አስማምቶ ሸምግሎ ርቱ ፍርድ አቅንቶ የእነዚህን ነገሥታት የቅዱሳን አበው የንግሥና ቅባት ለሳሙኤል ሰጠው። ጴጥሮስ ወድንግልና ለዮሐንስ ወመልእክት ላሁን ጳውሎስ ስመው ለቀናዊው ጴጥሮስ ክህነትን ያሰጠ በቃሉ በቁልፉ ከሞት ያስመለጠ የዮሐንስን ንጽ አጽንቶ የኖረ መለኮት ያሳየ ምስጢር ያናገረ ከዕለታት ባንዱ ቀን ጌታ ዝናር ሲያወልቅ ያ ፍቁረ እግዚ አንስቶ ቢታጠቅ ፍትወት እንስሳዊት የወገብ ትኩሳት በምታይልበት በዘመን እኩሊት በዝናር ተረታ ሆነ እንደ መላእክት። ጳውሎስ ሉዋሪቆን የአማኒ ጠበቃ የእግሩ ቆዳ ሞታ ሶስት ጊዜ ተላቃ ገላትያ ሮሜ ቲቶ እስከሚነቃ ሲተጋ ሲጋደል ሲወድቅ ሲነሳ በመልእክት በስብከት ምድር ለምታ ታርሳ የዚህ ሁሉ ምንጩ የነዚህ መገኘት መሻት ነው መፈለግ ላመኑት መሰዋት። አሮን ካጠነው ቅዱስ ማዕጠን ከዘካርያስ ንጹሕ መስዋዕት የሚበልጠውን ሙዘ እፍረት ስለወለደች ማርያም ልዩ ናት። ይቲ ማርያም እስመ ዘውስ ከርሳ Thank you.
የነፍስና ስጋ ውጪ ስጋ ውጪ ጊዜያችን ካለፈ እንዳይቆጨን ኋላ እንስፈን አንስፈን እንጹም እንብላ እንስጥ እንቀማ እየተባባሉ ነፍስና ስጋዬ በፈቃድ ተጣሉ። የሚያስታርቃቸው ሽማግሌ ጠፍቶ ደግሞ ላይሰማው ጣዋቸው ጎርንቶ በ60 ዙር ውጪ ደግሞ በ80 እጅግም ቢበዛ 100-120 ቆርጠው ሊፋለሙ ተፈላለጉና ወደ ሜዳ ገብተው ባንድ ላይ ቆሙና ለየደጋፊያቸው ንግግር ሲያደርጉ ስጋ ብቻ ነበር የሚታይ ቦታው። ከመድረኩ ቆሞ ሲፎክር ሲያገሳ ሲሮጥ ሲንደረደር ሲቀመጥ ሲነሳ ማን እንደሱ ጀግና ማን እንደሱ አንበሳ ነፍስ ግን በፍርሃት እንደሌለች ሆና ደጋፊዎቿንም እጅግ አሳዝና ተታይ ነበር ገርጥታ ቆስምና። ዳኛው ፊሽካ ነፍተው ሲጀመር ያጣጣ ስጋ ተንደድሮ ሊያቀምሳት ሲቃጣ ነፍስ አፈለፈችው አቅጣጫ ለውጣ። ስጋ በደመ ነፍስ ኮክሮ ሲመጣ ቁጭ ብድግ ብላ ሩጣ ተራውጣ ልትዘል ስትሞክር በስተኋላ ዙሩ ሰንጎ ያዝና የነፍስን ጉሮሮ ሲያጣድፋት ጊዜ በርግጫ በጡጫ ሰማይ ተደፋባት ደረሰች ልትወጣ። በስተሃያኛው ዙር አጣች መግቢያ መውጫ የነፍስ ደጋፊዎች ሲያዝኑ ሲሳቀቁ ዳኛው ስጋን ገፍተው ነፍስን አስለቀቁ። ጉሮሮ በማነቅ ፋውል በመስራቱ ስጋን ተቆጥተው መከሩ ዘበቱ። መላእክት ቢያሳጣት የስጋ ጨዋታ እንደማያዋጣት መዝና ገምታ በግርግር መሃል ባገኘች ፋታ ነፍስ ሾልቃ ጠፋች ፉክክሩን ትታ። አሸናፊነቱ ጀግንነቱ ታውቆ አስጨንቁ ይዞ ሳያስቀራ ታንቆ ትታው እንደሄደች ስጋ ይህነቁ ያለቀስ ጀመረ ተዝለፍልፎ ወድቆ አይን ጥርሱ ገጦ አረፋውን ደፍቆ ባዘን በለቁ ራሱ ፈረሰ አመድ ለሰነሰ ባፈር ተለወሰ። እንዲያ ሲደነፋ ሲዘል የነበረ ከመድረኩ መሃል ስጋ አድቆ ቀረ። እንዲያ ሲዘነፋ ሲዘል የነበረ ከመድረኩ መሃል ስጋ አድቆ ቀረ። ክቡራን ተመልካቾቻችን ከመጽሐፍት ገጾች መርሃ ግብራችን ተመልሰናል። ቀጣዩ መርሃ ግብራችን የሚሆነው የሳምንቱ እንግዳ ነው። ለዛሬ እንግዳ አድርገን ያቀረብንላችሁ የመጽሐፍት መምህር ናቸው። ከእርሳቸው ጋር ያደረግነውን ቆይታ ተመልክታችሁ እንድትመለሱ ጋብዘናችሁ መልካም ቆይታ ይሆንልን። እስኪ ዳኔ ትርጓሜ መምህር ነኝ። ያው መጀመሪያ ለተወሰነ
ቅኔዎችን ተምሬያለሁ፣ ሌሎችን ትምህርትም ተምሬያለሁ። ከዚያ በኋላ አዲስ ኪዳን ትርጓሜ ትምህርቱን በፍኖተ ሰላም የሚባለው ጉባኤ ቤት የአቡነ ቶማስ መታሰቢያ በሚል ትምህርት ቤት ለ5 ዓመት ያህል ይኸው አዲስ ኪዳን ተምሬያለሁ። አሁን ያን ከጨረሱ በኋላ ወደዚህ ጉባኤ ቤት ጨጎዴ ሀና እየተባለ በሚጠራው ትምህርት ቤት ይህ በወረዳው ሲሆን መለያ ስሙ የጉባኤ ቤቱ መለያ ስሙ ኤፍራታ በምትባለዋ ጉባኤ ቤት ይኸው አሁን እየተማርኩ እገኛለሁ። ይኸው የተወለድኩት እዚህ ድሩቤቴ የምትባል ወረዳ አለች። ልዩ እንትኗ ቸፈር በመባል የሚታወቅ ነው። እዚህ አካባቢ ነው የተወለድኩት። ይኸው ሌላ ትልቅ ወንድሞችም እህቶችም አሉ። ለተወሰነ ለትምህርት ስደርስ ቢያንስ እስከ 10 ዓመት አካባቢ ሲሆነኝ ቤተሰቦቼ ይኸው ወደ ቁጥር ቤት እንድማር አድርገውኛል፣ ወደዚያ ልከውኛል። ይኸው ከዚያ በኋላ ነው ወደዚህ የደረስኩት። በልጅነቴ ይኸው የምችለውን ቢያንስ በግ ማቆም፣ ከብት የመሳሰሉትን እሰራለሁ። እንዲሁም ደግሞ መታዘዝም ስላለብኝ ለቤተሰብም ቢያንስ የምችለውን ለእናቴም ውሃ አቀብላለሁ፣ ለቤተሰብ ማለት ለአባትም በሬ ላቆም እችላለሁ። ይኸው መጀመሪያ ላይ ኤንታ ዘማርያም ይባላሉ፣ ከእሳቸው ጋር ነው የጀመርኩት። ይኸው ህጻናትን ነበር እሳቸው የሚያስቆጥሩ። ይኸው በስርዓት ይቆጣጠሩናል፣ እንዳንረብሽ፣ ሰዓት እንዳናጠፋ፣ ጊዜያችን እንዴት መጠቀም እንዳለብን በደንብ ያስረዱ ነበረ። ይኸው ከዚያ ነው የጀመርኩት። እንግዲህ ያለው ያኔ ያው በህፃንነት የሚፈታተነው ያው ቢያንስ አሁን እንኳን ተስተካክሏል ይባላል። እዚያ ላይ ግን መቀመጫ የለንም ማለት ማደሪያ የለም። ዝናብ ራሱ እየሄደብን ማለት ነው። የሰውየው ሳር ቤት ጎን ላይ ይኖራል። በዚያ ላይ ጎን ላይ ትንሽ መከታ መክተን በዛች ላይ ነው የምንተኘው እና ትንሽ የሚፈትንን ያ ነው። ዝናብ ይፈትንናል፣ ማብሰያ ራሱ ይፈትንናል። ይሄ የመሰለው ነገር ብዙ ቁሶች አሉ፣ ዘርዝሬ ብዙም አልዘልቃቸው። እነዚህ በጣም ይፈትኑናል በህፃንነት ዘመን። ከዚያ በኋላ ያው የተወሰነ ዜማ ተምሬያለሁ፣ ሌላ ዜማ ቤት ይዣለሁ። ከዚያም በኋላ ደግሞ ወደ ቅኔ ቤት ሄድኩ። ዜማን እንትን ካል በኋላ ቅዳሴ ተማርኩ። ከቅዳሴ በኋላ ወደ ቅኔ ቤት ሄጃለሁ። ከቅኔ ቤት ወደ መጽሐፍ ትርጓሜ ቤት ሄጃለሁ። አይ ችግር፣ አዎ ብዙ ችግር አለ። ራሱ እንዲሁ መማር ራሱ እዚያ ላይ ተቀምጦ ችግር ነው። ያ ችግር ሲመጣ ግን እንዲሁ እኔ የምችለውን ራሴ ፈታዋለሁ። ማለት ከአባቶቻችን ብዙ ነገር ከታሪክም ከሀገርም ከእነዚህ መሳሰሉት ታሪክ ከታሪክ እየተረዳሁ ያን በስራ ትፈታለሁ። እኔ መፍታት ካልቻሉ ደግሞ ከጓደኞቼ ከደቀ መዛሙርት ጋር ቁጭ ብዬ ያን ችግር ፈትቼ ከዚያ በቃ ማልሄድበትን ከመጽሐፍ ትርጓሜ ቤት ወይም ከሌሎቹም ትምህርት ቤቶች ላይ ማልወገድበትን ነገር ከዚያ በውስጥ እንድኖር ይኸው ያን እፈታለሁ፣ ከእነሱ ጋር በመሆን ማለት ነው። ከእነሱ ካልተቻለም ደግሞ ለመምህር ያወያይቼ መምህሬ ደግሞ ያን እንዲፈቱልኝ ያደርጋል። እውነት ነው። ስንረብሽ ገና ቁጥር ቤት ላይም እንደዚህ ይህ ነገር አጋጥሞ ያውቃል። መምህሮቻችን እንዲሁም ሁሎቻችን ማለት ብዙ ከሆን አስተኝተው ፊት ላይ በደንብ ይገርፉናል። እንዲሁም እንደዚህ እንዳሁኑ እንዳለማዊ ዝም ብሎ በለበቅ በለጠጡ ቆርጦ መጋረፍ ሳይሆን ይኸው ማለት በስመ አብ ወወልድ ብለው ጸሎት አድርገው ሰይጣን በዚው እንዳይዋረስ ያን ደቀ መዝሙር ይገርፉናል። ግን በዚህን ጊዜ ይኸው ተማረሬም አላውቅም። ወዲያው እንትን ብንልም የህፃንነት አይምሮ ነውና ተመልሼ ወደዚያ መሄዴን አላቋርጥም። ሌላ ሁለተኛ ይኸው ረሃብ በጭራሽ ከባድ ነው። አሁን በቅኔ ቤትም ሲኖር በትርጓሜ ቤትም ሲኖር ትንሽ ይፈትናል። ሸምዳጅ ነው ተማሪው፣
ሸምዶ ያን ደግሞ ሲሸምድድ ቆይቶ ቢያንስ የሆነ ሆዱ ላይ የሆነ ነገር መኖር አለበት። አሪፍ ምግብ ካልበላ ኮሾሮ በልቶ ራሱ ሽምደዳ በጣም ይደክማል። ይገርማቸዋል። ሌላ ቦታውን ይሄ ተራራማ ነው ስታዩት፣ በዚህ ሲሸመድድ ውሎ መምጣት ከባድ ነው። የዛን ጊዜ ይማረራል፣ ለመተውም ያስባል። ግን ያው ትምህርት ቤት በጭራሽ የአብነት ትምህርት ቤት ለኢትዮጵያ ለሀገር በቃ ለዓለም የሚያሳዩት አስተዋጽኦ የሚሰጡት አስተዋጽኦ ልዩ ስለሆነ ይህን በማሰብ ያው የሁሉም የፍልስፍናው ማህደር ሁሉ እዚሁ ስለሚገኝ ግን ያ ይገተውና ወደዚህ ይመጣል። እኔም ያው ያ ይገተኝና ችግሩ ቢኖርም ግን ይህን ፍልስፍና ደግሞ ለማወቅ ወደዚህ መለስ ዓላማ እንግዲህ መምህራችን ራሱ ገና እዚያ ስንገባ በዓላማ ነው የሚያስተምሩን። ይኸው ይታወቃሉ፣ የኔታ ገብረ መድን ዓላማ ከሌለን መማር አንችልም። ማለት ቤተ ክርስቲያን ዛሬ ይኸው ምእመናን እነሱ ሳይኖራቸው ለእኛ ብዙ ነገር አስተዋጽኦ የሚያደርጓሉ እና ይህ ሲኖር ደግሞ እኛ ውስጣችን የሆነ የሚያነድን ነገር ስላለ ብዙ ዓላማ አለ። እኔ እንደራሴ ከቻልሁ አሁን ይኸው ይህም ትምህርት በደንብ እማራለሁ። ይህን ከጨረሱ በኋላ ግን ምእመናንም በደንብ በሚችለው መልኩ በጣም እስከሚደክመኝ ምእመናንን ማገልገል አላማዬ ነው። ቤተ ክርስቲያን አሁን ያሉባትን ጋሬጦች ቢያንስ እንዲሁ ለምእመናን ለደቀ መዛሙርት እንዲሁ ያሉትን ነገር ማስረዳት አላማዬ፣ ዋና አላማዬ ይሄ ነው። በትምህርቱ ይኸው እንግዲህ ፈቃድ እግዚአብሔር ከሆነ ያው ማለት ትንሽ ያን መጽሐፉ ላይ ምንትን ስላለ ወጥቼ ላገልግል የሚል ሀሳብ አለ። ካልሆነ ግን ያው ብዙ ምሁራን አሉ። የኔ ሀሳብን ማለት የኔን ሀሳብ እንደነሱ ማለት ተመሳሳይ ነው ብዬ የምናገረው የሚተኩ የሚችሉ አሉ። እነሱ መተካት ቢችሉ መልካም ነው። እኔም ግን ያው እሞክራለሁ የምችለውን እንግዲህ እኔ ታም እየደከሙ ስለሆነ እኔ እንኳን ባልችል እኔ ይኸው እስከምችለው ሄዳለሁ። ካልሆነ ወጥቼ ማገልገል እያሰቡ ስለሆነ ማለት ነው። ብዙ ቦታዎች የተጎዱ ስላሉ ከነዚያ መድረስ ስላለብኝ፣ ካልሆነ ግን እኔም መድረስ ካልቻሉ ቢያንስ መድረስ የሚችሉትን ወንድሞች በደንብ አስተባብሬ ወደ እንታ እንትን ያን ይዘው እንዲተኩ አስባለሁ። ቤተሰብ ይኸው እኔ ተምሬ ማለት እነሱን ራሱ ማገልገል ቀርቶ አንድ ዚህ ለቤተ ክርስቲያን ሰጠዋልና እኔ ባላማ ሄጄ ያው ለቤተ ክርስቲያን ተሎ እንድደርስ ቀድሜ እንድደርስ ማለት ነው። ለሚቸገረው ሕዝብ ቀድሜ እንድደርስ የቤተሰቦች አላማቸው ነው። አሳዛኝ የሚሆነው በጭራሽ በተማሪ ላይ የሚደርሰው እንክልችት ነው። ስለዚህ እኔም ፊት ላይ ገና ከትርጓሜ በፊት አሁን እግዚአብሔር ይመስገን ትንሽ የትርጓሜ ትምህርት ቤት በበጎ አድራጊዎች የተወሰነ ነገር እየተረዳ ስለሚኖር ፊት ላይ ግን ያው ውሻ ነገር እግሬን በልቶኛል። ከዚያ ምን ማድረግ አልችልም። ያው ሴትዮ መጡ ያው ውሻውን አላቀው፣ እኔን ደግሞ ያው በእንጀራም ነገር አሻሽተው እዚያ አይዞህ በልጅ በላይ ዞህ ይኸው እንግዲህ ተረዳርተን ነው የምኖረው፣ አይዞህ አትማረር ብለው ይህን አድርገው ሰደውኛል። ትምህርት ላይ ያው ይጎዳል፣ ግን የእመቤታችን የድንግል ማርያምን ስም ጠርተን ስለምንኖር ብዙም አይደለም። ጥለንም መሄድ አንችልም። ቁስሉ ራሱ አለ፣ ግን ቁስሉ ቢኖርም ወደ ቤት አልሄድኩም ማለት በድንግል ማርያም እምነቱንም ሌሎንም ነገር እያደረግ ያው እንዲድን ሆኗል። እና ብዙ መልእክት እኔ የሚኖረኝ አንደኛ ያው ለጓደኞቼ ለደቀ መዛሙርት መጀመሪያ መልእክት የሚኖረኝ ዛሬ ማለት መጀመሪያ ከ2013 አካባቢ ነው አሁን ዛሬ የሆነው። ከዚህ ጀምራ
ያለችውን ቤተክርስቲያን የተሰራችውን ቤተክርስቲያን በስርዓት እንድናኖር የሚመጡባትን ፈተና በስርዓት እንድንከላከል ጠላቶቻችን አውቀን እንድንኖር ማለት ነው። አሁን በጭራሽ ጠላቶቻችን ለይተን ማወቅ አንችልም። ጠላት መስሎ ማለት ሰው መስሎ ለኛ የሚረዳ መስሎ እኛን የሚወጋለ እነዚያን ጠላቶቻችን በደንብ ለይተን ማወቅ ማለት ነው። ይህን ብንችል ነው ማስተላልፈው ማለት አሁን ሐዋርያው ቅዱስ ጳውሎስም ለጢሞቴዎስ ለደቀ መዝሙሩ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ኦ ጢሞቴዎስ እቀማይ ጸንተከ ጢሞቴዎስ ሆይ አደራህን ጠብቅ ብሎ ቅዱስ ጢሞቴዎስ መክሮታል። ስለዚህ ያ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የመከረው ምክር ለጊዜው ለቅዱስ ጢሞቴዎስ ይሁን እንጂ ፍጻሜው ደግሞ እስካሁን ለምንኖር ለእኛ ለደቀ መዛሙርት ነው። ስለዚህ እዚያ ላይ የተነገረው ቅዱስ ጢሞቴዎስን የነገረው ሐዋርያው ቅዱስ ጳውሎስ ይሄ አደራ የተባለው ብዙ ነገር አለው። አደራ ብዙ አደራ አለብንና እነዚህን ይኸው አንድ ሁለት ብሎ ለመዘርዘር ብዙ ሰዓት ይጨርሳል። ግን አንደኛው ራሱ ስልጣን አደራ ነው። ከሐዋርያት ራሱ ይዘነው የመጣ ነው። የሃይማኖት ሰንሰለት ይሄ አደራ ነው። ቤተ ክርስቲያን ራሱ አደራ ናት። ምእመናን ራሱ አደራ ናቸው። እነዚህን ይኸው ጠብቆ እንዲኖር ቅዱስ ጢሞቴዎስን መክሮታል ሐዋርያው። ስለዚህ ጢሞቴዎስ እንዲህ ከተመከረ እኛ ደግሞ በመምህራችን በይንታ ያሬድ ሽፈረው ይኸው ማድረግ ያለብንን ነገር ቤተ ክርስቲያን አሁን እንዴት እንደማገልገል እንዳለብን በስርዓትም እንዴት እንደምንሄድ ይህንን የመሰለውን ሁሉ ይኸው እንድንጠብቅ ለደቀ መዛሙርት ይኸው አሳስባለሁ። ሁለተኛ ለምእመናን ይኸው አሁን የሚደርሰው ችግር በጣም ከባድ ነው። ከባድ ነው እና ማለት ይህን ችግር መዋጋት የሚችለው መምህራን፣ ካህናት፣ ዲያቆናት ወይንም ደግሞ ሌላ አካል አሁን ለምሳሌ ማህበረ ቅዱሳን እነሱ ብቻም አይደሉም። ለዚህ ችግር ቋሚ መሆን አለባቸው ምእመናኑ፣ ባለቤት መሆን በቃ ለቤተ ክርስቲያን ባለቤት ነኝ። ለዚች ቤተ ክርስቲያን እግዚአብሔር በደሙ ለዋጃት ለዛች ቅድስት ቤተ ክርስቲያን ባለቤት ነኝ ብለው እንዲያስቡ ለምእመናንም ይኸው መልእክት አስተላልፋለሁ። አሁን ዛሬ በየስፍራው የሚፈጠረው ችግር እንዲቆም ምእመናንም የበኩላቸውን ይኸው እንትን መወጣት አለባቸው ብዬ እንደ ራሴ መልእክት ለምእመናን አሳስባለሁ። ክቡራን ተመልካቾቻችን ለዛሬ ያሰናዳናቸው መርሃ ግብሮች እነዚህን ይመስሉ ነበር። በዩቲዩብ ገጻችን ተከታተሉ። አስተያየት ጥቆማ ካላችሁ ከታች በምትመለከቱት አድራሻችን ልታደርሱን ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ከቀሪ የማህበረ ቅዱሳን የቴሌቪዥን መርሃ ግብሮች ጋር መልካም ቆይታ። ጥበብ እሰ መድኃኒነ ዘቤዘወነ በጥብሃ ስጋሁ ወተሳየተነ በንዛተ ደሙ ወሃደየነ ለመንግስቱ ለዓለመ ዓለም